ዛሬ ደግሞ ከሰል ማያይዝ ለማትችሉ ደረስኩላችሁ። እንዴት በቀላሉ እንደሚቀጣጠል ነው ማሳያችሁ። መጀመሪያ ደረቅ ከሰል ምድጫችሁ ላይ ታደርጋላችሁ። እኔ ትናንሾቹን መሃል ላይ ነው ማደርገው። ከዛ የሚያስፈልገው ዘይት፣ ሶፍትና ክብሪት። ይሄን ስታደርጉ ክፍት አየር ያለበት ቦታ ወይም ደግሞ ውጭ ላይ ማረጋችሁን አትርሱ። ሶፍቱ እንደዚህ ከጨምደዳችሁት በኋላ ዘይት ታረጉበታላችሁ። ያገለገለ ዘይት መጠቀም ትችላላችሁ። እንደኔ ደግሞ ዘይታችሁ ሲያልቅ ማልቀስ የምትወዱ ከሆነ ደግሞ አዲስ ዘይት ማድረግም ትችላላችሁ። ከዛ ከሰሉ መሃል ላይ ታደርጉትና ትናንሾቹን ከሰል እላዩ ላይ ታደርጉበታላችሁ። ክብሪታችሁን መለኮስ ነው፣ እራሱ ይነዳል። እንዳልኳችሁ ክፍት ቦታ አድርጉት። ቤት ውስጥ ባታደርጉት ይመረጣል፣ ያው ጭስ ስለሚኖረው ማለት ነው። ከዛ በቃ ማቀጣጠል ነው። እንደዚህ ስትለኩሱት ይነዳል። እንዲፈጥርላችሁ ከፈለጋችሁ 3-4 ጠብታ የሚሆን የቀለጠ ሻማ አድርጉበት። ከዛ በኋላ ቀዳዳውን ወደ ነፋሱ አድርጋችሁ ቀስ እያላችሁ ማራገብ ነው። በጣም በፍጥነት ካራገባችሁ እሳቱ ቀድሞ ይጠፋና ያያዝላችሁ ይችላል። ከዛ በኋላ በቃ ሲቀጣጠል ይህን ይመስላል። የላጤ ቀለል ያለ እንቁላል ትሰራላችሁ፣ ጨው፣ ቆንዶ በርበሬ እና ቺሊ ፍሌክ። ከዛ ደግሞ በዝል ኦይል ያደረኩበት የገብታ ቅቤ ቺዝ ማድረግ ትችላላችሁ። ይህንን ይመስላል። በከሰል ስትሰሩ ተጠንቀቁ። አይ ላቭ ዩ ቴንክ ዩ ቨሪ ማች ባይ።